ኤልሻዳይ ሪሊፍ ኤንድ ዴቨሎፕመንት አሶሴሽን ኮሚሽነር ምትኩ ካሳ ጋር በመመሳጠር የሰሯቸውን የሙስና ወንጀሎች ፖሊስ ይፋ አደረገ ኤልሻዳይ ሪሊፍ ኤንድ ዴቨሎፕመንት አሶሴሽን መንግስታዊ ያልሆነ ግብረሰናይ ድርጅት በተረጂዎች ስም ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ለእርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን አላግባብ ወስዶ ለግል ጥቅም አውሏል በሚል በቀረበ ጥቆማ የኮሚሽኑ ኮሚሽነር አቶ ምትኩ ካሳ በዛሬ ሁለት በቁጥጥር ስር መዋላቸው ይታወሳል በዚህ መሰረት ፖሊስ ባደረገው የማጣራት ስራ የተሰበሰበ የሰውና የሰነድ ማስረጃዎችን በተለይ ለኢቲቪ አስታውቋል በምርመራ ሂደቱ የተገኙ ግኝቶችም አንደኛ ኤልሻዳ ሪሊፍ ን ዴቨሎመንት አሶሴሽን በየጊዜው አሉ ተብሎ እርዳታ የሚጠየቅላቸው ዜጎች በትክክል ስለመኖራቸውና አለመኖራቸው በተደረገ ምርመራ ድርጅቱ በክልል ካሉት ማዕከል ውስጥ በሶስት ማዕከላት ማለትም በአማራ ክልል ቁጭት ለልማት ማዕከል ከ2010 እስከ2012 ዓ ም ድረስ የተረጂዎችን ቁጥር በመጨመር እንዲሁም እንደ አውሮፓውያኑ አጣጠር በ2019 ማዕከሉ 14 ተረጂዎች ብቻ ያለው አመቱን ሙሉ በ2631 ተረጂዎች ስም የእርዳታ ስንዴ ጠይቆ ከኮሚሽኑ የተሰጠው መሆኑን በማስረጃ ተረጋግጧል ድርጅቱ በአፋርና ደቡብ ክልል ማዕከል የተረጂዎችን ቁጥር በመጨመር የጠየቀና የወሰደ መሆ መሆኑን በጋምቤላ ክልል ማዕከል ስም የጠየቀው ተፈቅዶለት ያልወሰደና በሙከራ ደረጃ የቀረ መሆኑን በማስረጃ ለማረጋገጥ ተችሏል ሁለተኛ ኤልሻ ዳይሪ ሊፌንድ ዲቨሎፕመንት አሶሲሽን በተለይ ከ209 ዓ ም ጀምሮ አላግባብ ከኮሚሽኑ ጠይቆ የተሰጠውን የእርዳታ ስንዴ ምን እንደሚያደርገው በተደረገ ምርመራ ድርጅቱ ከመንግስት የወሰደውን ስንዴ በኦሮሚያ ክልል አዳማ ከተማ ለሚገኝ ኪያ ዱቄት ፋብሪካ ወይም ሶሮሮ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 66,000 ኩንታል ስንዴ በ66 ሚሊዮን ብር ሸጦ ገንዘቡን የወሰደ መሆኑን 6,000 ኩንታል ስንዴ በብር ስድስት ሚሊዮን ግምት በአራት ተሽከርካሪ በአይነት ከሶሮሮ ትሬዲንግ የተለዋወጠ መሆኑን ኤልሻዳይ ድርጅት በኦሮሚያ ክልል አርሲዞን አዋሽ መልካ የሚገኝ ነጃሄ ሬዲን የዱቄት ፋብሪካ ባለቤትና ሰራተኛ ስም 27 ሚሊዮን ብር የገባለት በመሆኑ ነጃሄ ትሬዲንግ ተጠይቆ 15 ሚሊዮን ብር ያስገባው ከኤልሻዳይ ስንዴ ገዝቶ መሆኑን በሰነድ በማስደገፍ ቃሉን የሰጠ ሲሆን ቀሪው 12 ሚሊዮን ብር ሲሆን የሰነድ አያያዝ ችግር ነው እንጂ የስንዴ ግዢ ብር ነው በማለት የምስክርነት ቃሉን ሰጥቷል ሶስተኛ በኤልሻዳይ ድርጅት የበላይ አመራር አቶ የማነ ግብረ ማርያም ና በኮሚሽኑ ኮሚሽነር አቶ ምትኩ ካሳ መካከል መመሳጠር መኖር ና ለመኖሩን በተደረገ ምርመራ ኤልሻዳይ ኮሚሽኑን እርዳታ ለመጠየቅ ያዘጋጀው የአንድ ጊዜ በእጅ ጽሁፍ የረቀቀ መጠይቅ ሰነድ ተገኝቶ በፎረንሲክ ምርመራ ረቂቅ የእጅ ጽሁፉ ተመርምሮ የብሔራዊ አደጋ መከላከል ስራ አመራር ኮሚሽን ኮሚሽነር በኤልሻዳይ ስም የተጋዘ መሆኑ ተረጋግጧል የኮሚሽነሩ ወንድ ልጅ እያሱ ምትኩ ካሳ በኤልሻዳይ ድርጅት በተላለፈ ገንዘብ መኪና ተገዝቶለት ይህንኑ መኪና መልሶ ኤልሻዳይ የገዛው መሆኑን በማስረጃ የተረጋገጠ መሆኑን እንዲሁም ከ209 ዓ ምት ጀምሮ በኤልሻዳይ ድርጅት ጸሐፊ ስም በወር 15 ብር በተከራየው ሙሉ ግቢ ውስጥ የሚኖር መሆኑን መረጃ ደርሶ በቤቱ ውስጥ የተባለው የኮሚሽነሩ ልጅ መኖሩን ወርሃዊ ክፍያውንም ኤልሻዳይ ድርጅት እንደሚከፍልለት በሰውና በሰነድ ተረጋግጧል የኮሚሽነሩ ሴት ልጅ ወይዘሮ ሚኪያ ምትኩ ካሳ በኤልሻዳይ ድርጅት ውስጥ ተቀጣሪ ሳትሆን በኤልሻዳይ ድርጅት ፔሮል ውስጥ ስሟ ተካቶ ለአንድ ዓመት ያክል በወር 5000 ብር ደሞዝ በባንክ በኩል ሲከፈላት እንደነበር በማስረጃ ማረጋገጥ ተችሏል እንዲሁም ከኤልሻዳይ ድርጅት የባንክ ሂሳብ ብር 8000 ብር ወደ ሚኪያ ምትኩ በተለያዩ ጊዜያት ገቢ መሆኑን በሰነድ ማረጋገጥ ተችሏል እንዲሁም ተጨማሪ ማጣራት በመደረግ ላይ ይገኛል የኮሚሽነሩ ባለቤት በወይዘ ዶክተር ሶፊያ ጀማል ስም ከእኒ ጄኔራል ቢዝነስ ሪል ስቴት ወይም በወኪል የማነ ወልደ ማርያም በርሄ አማካኝነት ወይም የኤልሻዳይ ድርጅት ዋና ስራ አስኪያጅ ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ በብር 8 ሚሊዮን ሰባት ብር ከ አምስት ሳንቲም የቦታ ስፋት 38875 ካሬ ሜትር የሆነ በአዲስ አበባ ቦሌ ክፍለ ከተማ የተገዛ መሆኑን እንዲሁም ተጨማሪ ጥቆማዎች ላይም ማጣራት እየተካሄደ ለመሆኑ ተገልጿል የኮሚሽነሩ ወላጅናት ወይዘሮ ኢቲኳ ጌቦ ጆሀር ከኤልሻዳይ ድርጅት አምስት ሚሊዮን ብር ገቢ በሆነ ላት ብር ክፍለ ከተማ ብቻ በተደረገ ማጣራት በኤልሻዳይ ድርጅትና የኮሚሽነሩ የቅርብ ጉዳይ አስፈጻሚ በሆኑ ግለሰቦችና የወይዘሮ ኢቲኮ ጌቦ ህጋዊ ወኪሎች አማካኝነት ሰባት ቤቶችን የገዛች መሆኑ በተጨማሪም ከወይዘሮ ኢቲኮዋ ጆሀር ስም የተገዙ ቤቶችን በተመለከተ ሙሉ ወክልና ለኤልሻዳይ ድርጅት ዋና ዳይሬክተር ለሆኑት አቶ የማነ ገብረ ማርያም ውክልና ሰጥተው የተገኙ መሆኑን ይህ ቀሪ የማጥራት ስራ የሚቀረው ቢሆንም መመሳጠር መኖሩ መኖሩን ያስረዳል እንዲሁም ከእነዚህ ሰባት ቤቶች መካከል አንዱን አቶ ኢማነ ገብረ ማርያም በተሰጠው ውክልና መሰረት ከወይዘሮ ኢቲ ከዋጌቦ ጆሃር ለአቶ ምትኩ ካሳ መሸጡን የሽያጭ ሲፈጸም አቶ ኢማነ ገብረ ማርያም ሀሰተኛ መታወቂያ ሀሰተኛ ፎቶ መጠቀሙ ተረጋግጧል አቶ ምትኩ ካሳ የሚኖሩበት ቤት ቁጥርም በማስመዝገብና የሌላን ሰው ፎቶግራፍ በመጠቀም የይዞታ ማረጋገጫ ካርታ በስማቸው አሰርተው የተገኙ መሆኑን በማስረጃ ማረጋገጥ ተችሏል የቤተሰብ ግንኙነቱ በመጣራት ላይ የሚገኝ 18 ዓመት ባልሞላው ልጅ መሐመድ አብድል ፈታህ አብዱላሂ በተባለ ስም ከእኒ ጄኔራል ቢዝነስ ሪል ስቴት ከኤልሻዳይ ድርጅት ሂሳብ ውጪ በተደረገ ገንዘብ በብር 8306737 ብር ነጥብ 75 የቦታ ስፋት 388 ነጥብ 75 ካሬ ምትር የሆነ በአዲስ አበባ ቦሌክፍለ ከተማ የተገዛው መሆኑን ተገልጿል በምርመራ መዝገቡ ላይ ተጠርጣሪ የሆኑት አንደኛ የብሔራዊ አደጋ መከላከል ስጋት ሥራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ቤተሰቦቻቸው ሁለተኛ የኤልሻዳይ ድርጅት ዋና ዳይሬክተር የሆኑት አቶ ኢማኑዌል ማርያም ሦስተኛ የኤልሻዳይ ድርጅት ኦፕሬሽናል ዘርፍ ምክትል ሥራ አስኪያጅ ዶክተር ዮናስ ወልደ ትንሳይ ና አራተኛ የኤልሻዳይ ድርጅት የፋይናንስ ዘርፍ ምክትል ሥራ አስኪያጅ አቶ ደሞዛይሉ መሆናቸውን ከፖሊስ ያገኝነው መረጃ ያሳያል